አላዛር እኮ ዛ ቀብር ውስጥ ሆኖ እኮ ወይኔ መጨረሻ ዘመን በጣም ስለምወድሽ ነው ወጥቶጂኝ በጣም ነው ወድኝ በቃ ምን ችግር አለው ሲጪኝ ይልሽ ከዛ አንቺ ደሞ ቆይሽ ላስብበት ሁለት ቀን ስጠኝ ሁለት ቀን ስጠኝ ካልሽ ተሰጫለሽ ምን ጥያቄ ነው ህይወቴ ከገጠሙኝ ነገሮች መኪና አስቆሙብናል ግቢ ውስጥ ይሄው አለነሳለ ምናም ሲጸልይ ፈልገን ነው ፓስተር ይሄ ነው ጸልዩ ምናም ይሉ ነበሩ እና ኮፈን ከፍተው ከዛ ምንድን ነው የሚሉት አልኳቸው ተለቅ ያሉና አይ ይሉ ስነትራት ነው መኪና ጋራጅ ውሰዱ ዘይት አስቀይሩ ኤሌክትሪክ ምናም ቼክ አስደርጉ እኔ ሞይንኮ መሰርኩት እንዴ ኦርቶዶክሶች ጋር ሂዱ እንዴት ናችሁ ባሏችሁ የማንነት ቀውስ የለም እግዚአብሔር ይመስገን የወደፊቱ እንዴት ነው እመቤት ያለች ታጣይሎ አይ ሲኦል ብትገባስ ችግር የለም ክርስቶስ ሰምራ በየቀኑ 3000 ሰው ከሲኦል ታወጣለች ያኔ ያንዱ ንግር ይዤ ተንጠልጥየው ምንም ፍርሃት የለም እየጠጣልህ ነው ቁጭ ብሎ እስከ 3000 አንዱ ነኝ ገባለው ታስወጣኛለች እኛ እኮ ኢየሱስ አውጥቶናል ከዛ ውስጥ ስንል ራሱ እሺ ከድህነት ትወጣለህ ያኔ የሆነ የታመመነው ነገር አለ አላዛር እህቱ መጣ አላዛር ይነሳል አላት አሜን ፕሬስ ጋድ ብላቴንም እንዴ እሷ ምን አለች ትንሽ የሆነ ባይብል ስተዲ ቤታቸው ነበር መሰለኝ በመጨረሻው ዘመን ላይ እንደሚነሳ ይሄን እናውቃለን እኔ አትለው አላዛር እኮ ዛ ቀብር ውስጥ ሆኖ እኮ ወይኔ መጨረሻ ዘመን እንዴች ሴቱ ወራበ ሲስተር አራተ በእናት እማዮን መረዳት አጣምጭ እማዮን መገለጥ አጣምጭ ቆርብ ነው እውነት ነው አንዳንዶች ገና በ13 በ14 አመታቸው ግብዳ ሚስት መስለው ቁጭ ብለው ሶቻል ስፔሻሊ ሴቶች አንዳንድ ወንድ በዛ 16 ምናምን ፓንት ሁሉ ማያረጋል እሷ ለጋብቻ ይደረሰች በሚትመስልበት ሰዓት ሊፕስቲኮን ቻፕስቲኮን ተቀብታ ጡቶቿን እንደዚህ ነገር አድርጋ ስለተነ በፊልም ያለች ሶሻል ሚዲያ ላይ ስትመጣ የደረሰች ነው የምትመስል ግን ገና የት ጋብቻን ሃን አጣቅ የደረሰች ነው ይመስላት ቆንጆ ዳሌ ሲኖራት የደረሰች ነው ይመስላት እንደዚያ ዙራ እንደዚህ ልጅ ታረጋባለች መጣ ሶሻል ሚዲያ ላይ የደረሰች ነው ይመስላት ቆንጆ መቀመጫ ሲኖርሽ የደረሰች ከመሰለሽ ስትተውሰሪው ነገ ለመከራ ነው ሙት ይሄንን ጡትና መቀመጫ ይዘሽ ወጣሽ በዛ ሰዓት ላይ ቀጣፊ ደሞ አሉ ይቀጥፉ እንደ ጫት ቀንበጥ እየዞሩ ይቀጥፉ እሚያማምሩ ወጣቶችን ገና ቤተሰብ ደሞ አይራራም የ14 እና 15 አመት ልጆችን የትልቅ ሰው ልብስ ያለበሰ ይዟቸው ከተማ ይወጣ አይን ውስጥ ይዟቸው ይገባል ትምርት ቤት የኔ ልጅ ዘምጭ ይያለ ዳሌያቸውን የሚያሳይጡታቸውን ነው ነገር የሚያረግ እንደ ሳምባ ድመት ሊጎትትባቸው ነገር ለልጆቹ ላይ ኢንቨስት ያረጋ ነብይ ለመሆን አንዱ እዚህ ዘመን ነብይ ለመሆን አንዱ ትልቅ መስፈርት ማህይም ነው በምሬ ምንም አትፈራ ህግ ይጠይቀኛል ምናምን አትል ብር ይባዛል አባዛለው ስትል በራይ ባንክ እንደሚጠይቅ እንኳን አታቀ አለመማር እንዴት ጥሩ እንደሆነ ገብቷል ምን በራይ ባንክ ይጠይቀኛል ብላ አታውቅ ምን በህግ የሚያስጠይቁ ነገሮች አሉ ብዙዎቹ ማቃቸው ልጆች አያቁም ይሄ እኮ በህግ ያስጠይቃል አሉ አረ ጋና ሰው ጋናዎች እየዘመሩ ጋናዎቹን ሊያሸበሽባቸው ይፈልጋል ምንድነው መቀመጫቸው እንደዚህ የሚያርጉት ምንድነው እጃቸው እንደዚህ የሚያርጉት የኛ የሃይማኖታችን እንት የሃይማኖተኝነታችን በጣም ጎልቶ ስለወጣ ወደ ተቃውሞ ውስጥ እንግምታ ለደግ ሄለብት ያንዳንድ ሰው ፋውል የለም እኮ ለአራት ወር ለአምስት ወር ለሰራተኛ ባሏን ጥላ የምትሄድ እኮ ከርፋፋለች እኮ የስራ ጉዳይ ነው አምነዋለሁ ራሷ አሳልፋ ባሏን ሰጣ
ከዛ ደግሞ ያዙ ይልቀቁኝ እኮ ነው የሚያቸው። እንደዚህ ምታረጉ ሴቶች አላችሁ? ዝም ብላችሁ ምትንከረፈፉ ባሎቻችሁን ለሰራተኛ እየጣላችሁ ብን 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 ምን ለምትሉ ከዛ መጨረሻ ላይ ትጮሁ። ዛሬ ቁርጣችሁ መውቃት ትችሉ መጮ። ከዛ መጣችና ይሁን በእኔና ባንተ መካከል እግዚአብሔር ይፍረድ ምናምን ጥጥጥ ጀመረች። መንጣጣት ማለት ነው፣ ራሷ ለኩሳ ማለት ነው። ዳይት ዳይት ቢባል ምን ይጣቀማል? ምን መግቢያ መውጫ ነው የምታጣው? ምን እንትልጉብኝ ጌታ መስከረ ወጪ ነው ወጪ ነው ወጪ ነው። እንደውም ማንንም ባያቀ በሰላም ሹልክ ይያልክ ግብት ይያልክ በሰላም ያለችው ነው። ምንም ምን ትርጉም አለ? አሁን እነት ነጋገር ይባል። አሁን እዚህ ውስጥ አንድ የማይታወቅ ሰው የጌታን ስራ የሚሰራ በቃ በሰላም ወጥቶ እዛች ጋር ሽሮ ቤት ድብን አርጎ በ15 ብር ቆንጆ ሽሮ እዚች ጋር ቃሪያው እዚች ጋር እንትን ያለችው ድብን አርጎ በልቶ ሄዳ። እኔ ብገባ ግን ሳልወድ በግድ ባለ 200 ብር ውስጥ ያስገባዋል ማለት ነው። ብራዘር ምንም ጥቅም የለውም። ታዋቂ መሆን ኑሮን ያስወድድባል። ምንም አይደለም። ደግሞ ጅሎች አላችሁ እንደዚህ እንትን የተጠቀለለ የውፍጮ ቤት ትኬት አለ፣ እሱ ላይ ጥቅስ ተጽፎ የምትለቅ እግዚአብሔር አሁን ጸልያለሁ የዚህ ዓመት ጥቅስ እግዚአብሔር የሚሰጣችሁን ታወጣላችሁ። ቲያትር የሚወዱ ዲያቆኖች አሉ፣ ይዞራሉ ጌታ ምን ከመስከረም አንድ እስከ ጳጉሜ ምናምን የሚመራበት ጥቅስ ያይታወቁ ጥቅሶች ናቸው። ሁሉ ማለት ያዕቆብ በዚህ ዓመት ያፈራል፣ ስርም ይሰዳል፣ ቅጠሉም ይጨበጭባል። ያዕቆብ ስር ይሰዳል። ይሄ ዓመቴ ስር መስደጃ ነው ነው 66ቱ መጽሐፍ ቅዱስ ነው እግዚአብሔር ለዓመት የሰጠ 66ቱ። ይሄ በሙሉ ከዘፍጥረት እግዚአብሔር ፈጠረ እስከሚለው አሜን ጌታ ሆይና እስከሚለው የዓመቱ ጥቅስ ነው። አንድ ሰው ለዚህ ልንገራችሁ እናልጨርስ ነው። ተመልከቱት ነው። ዓለምን በእምነታቸው ከኮነኑ የእምነት አባቶች መካከል ነው። ነው በእምነት ዓለምን የኮነነ ጀግና ነው። ለምን? በትዕዛዝ መሰረት እግዚአብሔር መርከብ ስራ ባለው መሰረት መርከብ መስራት የጀመረ ወርዱን ስፋቱን ቁመቱን ነግሮት ማለት ነው። ለማንም አይገባም። የፈጀበት ዓመት ስንት ዓመት ነው? 120 ዓመት ነው። ሰራሲው በዛው ውሃ የጣለ ነብረም ጋር ያለ ምን ስራ የተባልኩት ውሃውን ካመጣበት ያመጣዋል። እኔ ነው ስለ 120 ዓመቱ አሰብኩኝና አንድ ሰው ከ30 ዓመት በፊት ለምሳሌ አሁን እዚህ አዲስ አበባ ቢሆን ኖሮ ነው የሚሰራው ማለት ከ30 ዓመት በፊት በዲቪ ለምሳሌ አሜሪካ ሄዷል ነው ሲጀምር እየሰራ ማለት ከ30 ዓመት በኋላ ዲያስፖራው ነው ሲመለስ ነውን እዛው አገኘው። ኦ ማይ ጋድ አይ ዊል ስቴይ ሂር አይ ማን ኦ ጋይስ ሰምታው አይ ሰምቱ ታውቁ ፕሊዝ ኦ ማይ ጋድ አስካውን ከን ከተጠቀ ኦ ማይ ጋድ እኔ ነግራው ሃላ ነው አረ ፕሊዝ እኔ ነገር ተው አይ ዋንት እኔ ታላቅ ሰው እንጂ ኤ ኤ